ከእስከ ዛሬው ትንሽ ከበድ የሚል ቪዲዮ ነው ይላችሁ የመጣው ተሮታን እንግዲህ እንደምታዩት ዛሬ ከባድ ውሳኔ ወስናን የመጣቸው እሱ ምንድነው ሀገር ጥላ ለመጥፋት ወስናለች ማለት ነው ከነገሮቹ መሸሽ እፈልጋለሁ ሁሉን ነገር እንዳልተፈጠረ አርጌ አምሮይን ማሳረፍ እፈልጋለሁ በማለት እንግዲህ ከባድ ውሳኔ ይዛ መጣለች ሰሞኑን እንግዲህ በአብርሽና በሮታ ጉዳይ እጅግ በጣም ብዙዎቻችሁ ተጨንቃችኋል ማለት ነው አንዳንዶቻችሁም በእነሱ መጣላት በእነሱ መራራቅም ደስ ያላችሁ ሰዎች አላችሁ ስለ አንዳንድ ነገር ላለው ሌላኛው ደግሞ አብርሽና ዳኒ ትናንትና አይታችሁ ከሆነ ላይብ ላይ አብርሽ አንዳንድ ነገሮችን ለተመልካቾቹ እየተናገረ ነበረ በሮታ ጉዳይም ለወደፊት ምን ላይ እንደሚሆኑ ወይም ደግሞ በምን አይነት መንገድ ችግሮቻቸውን ፈልተው አንድ ላይ እንደሚሆኑ እየተናገረ ነበረ በመሀል እንግዲህ ዳኔ ገስት ልኮለት ገብቶ እያወሩ ነበረ በኋላ ላይ ጌም ራሱ እየተጫወቱ ነበር ግን መጨረሻው በጣም ደስ የማይል ነገር ነበረ ውጣ ውጣ ተባብለው ለመማታት ለመደባደብ ነበረ ቀጠሮ ተያይዘው ከላይ የወጡት ማለት ነው እና በጣም ሁላችሁን ፈርታችሁ ነበር ብዙ ተመልካች ነበረ ከአራት ሺህ ምናም በላይ አብርሽ ቲክቶክ ነበረ በዳኒ ደግሞ ከስድስት ሺህ በላይ ተመልካች ነበረና ና ያ ሁሉ ህዝብ እንግዲህ ቁጭ ብሎ እያያቸው ነበረ ና ምን ላይ ደረሱ ማት አንገናኝ እንገናኝ ተባብሎ ነበር የሚለውን ደግሞ መልሱን የምነግራችኋለሁኝ ማለት ነው በፊት ግን ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ፕሊስ ቪዲዮን ካያችሁ አይቀር ሰብስክራይብ አድርጋችሁ ብትወጡ ምንም የምትጎዱት ነገር የለም ለእኔ ስለሚጠቅመኝ ነው ሰብስክራይብ አድርጉኝ አበረታቱኝ እኔ ምርጦች በተለይ ቅመሞች እና ወደ ሀያኬ ልገባ ትንሽ ነው የቀረኝ ማለት ነው ወደ ዛሬ ቪዲዮ ሳልፍላችሁ እንግዲህ የአብርሽ አብርሽና የሮታ ጉዳይ በአጭሩ የሚቀጭ ነገር ነበረ ግን ደግሞ ዳኒ በህይወታቸው ላይ በፍቅራቸው ላይ በሁለታቸው መሀል ላይ ገብቶ እንደፈለገ እንዲጫወት ፈቅደውለታል ብዬ ነው ማስበው አንደኛ የፈቀደች ነች ከዛ ደግሞ አብርሽ ነው ብቻ ያለፈ ነገር ያው መንሳቱ ምንም ጥቅም የለውም ሚስተካከል ነገርም ስላልሆነ ማለት ነው እና የፈሰሰ ውሃ አይታፈስም ይባላል እና ያኔ ከህይወታቸው ሁለታቸው አንድ ነው አባረውት ቢሆን ኖሮ እሱን ቆሞ ባያዳመጡት ኖሮ እዚህ ባልተደረሰ ነበረ እነሱም አብርሽ አላምናት ሲል ሩታ ለማሳመን ስትሞክር ሩታ ነገሮችን እየሸሸሽ ስትሄድ እዚህ ድረስ አድርሷቸዋል ና በጣም ብዙ ቀን አልቅሰዋል ብዙ ቀን ተጨንቀዋል ተከፍተዋል ያ የሆነበት ምክንያት እንግዲህ ዳኔ ህይወታቸው ላይ እንደፈለገ እንዲያደርግ ስለፈቀዱለት ነው ብዬ ነው የማስበው እና። ዳኒ የምራፍ ቅሯት ምናምን አደለም ትናንትና ካየትኝ አንፃር ቲክቶክ ላይ ላይ ገብቶ ነበር ንቀት ነው በቃ ላደለ እንኳን አብሮት ለአብራው ላለችው ሴት ራሱ ንቀቱ እስከ ጥግ ድረስ ነው ለሴት ልጅ ምንም አይነት ክብር የሚባል ነገር የለውም አብርሽ አብርሽን ለማበሳጨት አብርሽን ለማናደድ ነው እና ኢቭን ሩታ ጥላው ስትሄድ ሲያለቅስ እንደዚህ እኮነ ያለቀስከው እያለ ማታ ላይ ሙድ እያያዘበት ነበር እና እናንተ ስለፈቀዳችሁለት ነው ብዬ ነው ማስበው አንድ ሰው አብርሽ ማለት ሩታ የሆን ነገር አርጋ ቢሆን ወይም ደግሞ ዳኔም ያለ መረጃ አለ ቢልም አንድ ሆነ ያለፈ ታሪኳ ነው ከእሱ ጋር ያለውን ነገር እዛው ላይ ቋጭታቸው አገባን ብለ ትተው መጠየቅ ያለብን ነገር ሩታ ጋር ቁጭ ውስጥ የምታወሩት ነገር ነገር ነበረ ብቻ ግን የሆን ነገር ሲፈጠር ያው ደስታችሁን እንደምታጋሩን ያው የሚከፋችሁን ነገር ወይም ደግሞ በህይወታችሁ ላይ ያጋጠማችሁን ነገር ፖስት ታደረጋላችሁ ዩትብ ላይ ብዙ ሰዎችም እንደዚህ ችግር ቢያጋጥማቸው እንደዚህ አይነት ላይፍ ቢያጋጥማቸው በምን አይነት መንገድ መፍታት እንደሚችሉ ያው አስተምራችሁበትም ታልፋላችሁ እራሳችሁም ተምራችሁበት ታልፋላችሁ ብዬ አስባለውኝ እና እንግዲህ ዛሬ ሩታ ጠፍታለች አብርሽ እየለመናት ነው በፊት ሩታ ነበር ስትለምነው የነበረው ዋክ ተረዳኝ እያለችው ነበረ ሩታ ጭክን እንብላ እንድትወጣ ወይም ደግሞ ከእሱ እንድትርቅ ያደረጋት ነገር አንደኛ ከቤት ማባረሩ ነው እሱ ብቻ ሳይሆን ብዙ ተመልካቾች ያው እኔም በጣም ተናሪጃ ያለው የምሰጠው ነገር በጣም የሚያበሳጭ ነበረ ማለት በጣም ሀይለኛ ቃል ስጠቀም ነበር ምክንያቱም እንደ ውሻ ውጪ ብሎ ሲያባረራት ገፍትሮ ሲያስወጣት እንደዛ በቃ እስክትደፋ ድረስ ሲያስወጣት ባለቤት ሆኖ ነው ወይ ቤቱ የኔ ነው አንቻ የመለከትሽ በማለት ነው ወይ እሷ ሴት ስለሆነች ነው ያስወጣት ወይ ብዬ በጣም ተናግሬ ነበር እና ብዙዎቻችሁን በዚህ ምክንያት እንግዲህ እንዴት እንደዚህ ይልሻል ነገ ከነገ ወዲያስ እንደማያስወጣሽ በምን እርግጠኛ ሆንሽ እያሉ ኮሜንትም ሲያስቀምጡላት አይቻለሁ ና ያንንም ያንንም አይታ ነው እሷ የደበራት ቁጭ ብላ አሰበችበት በዛ ምክንያት ነው እንግዲህ ማለት አብርሽን ለማናገርም ከሱ ጋር ለመቀጠልም አብረው ለመሆንም ለማውራትም ፈቃደኝ ያልሆነችው እና እውነት አላት እውነት ለመናገር ግን እመኑኝ አንዳንዴ ማለት ነው ችግሮችን እየጣላችሁ በሄዳችሁ ቁጥር የሚመጣው ችግር እየሰፋ የዛ ችግር እጥፍ እጥፍ ሆኖ ነው እንጂ ማንም ፈቶቶላችሁ አይጠብቅም ምክንያቱም ሰይጣን የሚገባና ነገሮችን እየለጠጠ እየለጠጠ በጣም የሀገር አድርጎ ምን ምንድነው የሚባለው አብዝቶ ነው የሚጠብቃችሁ ችግሮችን ነው ብዬ ነው ማስበውእና የእስከ ዛሬው ነገር አልፏል አብርሽም ትናንትና ተናግሯል ያለፈው ነገር አልፏል በቃ ማለት እኔም ማጥፍቻለው እሷ ማጥፍታለች እና ያለፈው ነገር አልፏል አሁን አንድ ነውን እያለን ያለውና ሩታ ደግሞ ያንን ነገር እየፈለገች አደለም አሁን ላይ ከምን ጊዜውም በላይ ማለት ነው ባለፈው ዳኒን ጥላ በመሄዷ ያስከፈላትን ዋጋ በጣም ብዙ ቀን አልቅሳለች ቀለበት እስከ ማውለቅ ደርሳለች አብርሽ አጠገብ አልደርስም እስከ ማለት ደርሳለች እና ይህን ያህል ከባድ ችግር ተፈጥሮ ምናምን ነገር አደለም ባለማስተዋል ባለመነጋገር ማለት አንድ ሰው እኔ እንደዚህ አርግ ያለው አሁን ለምሳሌ ሩታ ወተቱን ወተት ነጭ ነው ብላ ስትነግረው እሱ ጥቁር ነው ብሎ መከራከር የለበትም። ገባችሁ አው ነጭ ነው ብሎ ማመን አለበት ማለት ግዴታው ነው ሚስቱን ካላመነ እሷን ካላመናት ሌላ ሰው ማን ያምናል አሁን እሷ አላምንሽም ሲል እሷ ለማሳመን ስትሞክር ነው እንደዚህ ችግሮቻቸው የሰፉትና ጥላ ሄዳ እንግዲህ የተፈጠረውን ነገር ታውቃላችሁ አሁን አብርሽ ሲናገር ራሱ በጣም ነው የፈራውትኝ ማለት ነው እና አኗር ልኮት ነበር ሄድና ምጣት ቤቷ ነው ትቀመጥ ተግባ በጣም ናፍቃኛለች ወዳት አለው አፈቅራት እያለ ነበረ ሂዶ ሩታን ሲያናገራት ግን መውጣት ከሀገር መውጣት ፈልጋለሁ ከዚህ መሄድ ፈልጋለሁ ነው ያለችው እና መሄድሽ አንዳንዴ እውነቴን ነው ምላችሁ በህይወታችን ላይ እንዲሁ በቸልተኝነት የወሰንነው ውሳኔ ወይም ደግሞ ቆም ብለን ሳናስበው ዝም ብለን በደመነፍስ የወሰንነው ውሳኔ ነገ ትልቅ ዋጋ ሊያስከፍለን ይችላል እና ከዚህ በፊት እስከ ጥግ ድረስ ዋጋ ከፍለሽ አልፈሻል በፍቅራችሁ መሃል ግን አሁን ጥለሽ መሄደሽ እጅግ በጣም ከባድና ሳሳቢ ነገር ነው ስትመለሽ ምንም ነገር ተሻሽሎ የሚጠብቅሽ ነገር አለ ብዬ አላሰብም ያለፈው ነገር አልፏል ቤትሽ ጊቢ ይቅር ተባባሉ አብርሽም ድጋሚ አይነት ነገር እንዳይደግም ከቤት ውጭልኝ የሚባል ነገር እንዳይኖር አስረግጠሽ መናገር ማለት ቤቱ የሁለታችሁም ነው አደለ ሚስት ነች ብሎ እስካሰበ ድረስ ይህን ንብረት አብራችሁን ያፈራችሁት አደለ እና አንደኛ ውጣ አንደኛ ውጪ ውጣ ውጣ መባብ ውጪ ውጣ መባብ አሉ ደስ አይልም እውነት ለመናገር ማለት ነው ምክንያቱም መጀመሪያ አንተ ትብስ አንተ ትብስ አንቺ አደለ አብሮ ትዳርን ወይም ደግሞ አንድ ላይ አንድ ቤት መኖር የጀመሩት አብሮ መስራት የጀመሩት ጓደኛ ፍቅረኛ መሆን የጀመሩት ለዛ አደለም አሁን የሆነ ችግር ሲፈጠር አንተ ብስብስ አንቺ ብስብስ መባበል የለባችሁም ብዬ ነው ማስበው ታዲያ ፍቅር ማለት እሷም ማፈቅረዋለሁ ትላለች እሱም ማፈቅራት ይላል እና ፍቅር እኮ እንደዚህ እልህ አይጋባም እኮ በእውነት ነው እልህኛ አደለም ፍቅር ፍቅር ይቅር ይላል ፍቅር ይታገሳል አይደለም ለምንድን ነው የቅርታ ልብ የሌላችሁ ታዲያ የቅርታ ልብ ሰው ከሌለው በእውነት ማፍቀር አለበት ብዬ አላስብም የቅርታ ልብ የሌለው ሰው ፍቅርን ያቅም እኔ ለእኔ ማለት ነው እና ሩታየ እንግዲህ አኗር እየለመናት ነበረ ባክሽን ብዙ ቀን ሄደሽ ቀርተሽ አብርሽ ራሱ ውሳኔ እንወሰናለሁ ብሏል ከዚህ በኋላ እንደዚህ ለምኛት ማትመጣ ከሆነ እኔም ከሚዲያ አደራሻዬን አጠፋለው እጠፋለሁ ነው እያለ ያለው እና ከባድ ነው አያችሁን ለመያዝ ከባድ ነው ይቅርታ ትበል እሷም እሱም ይቅርታ ይበል ይቅር ይባባሉ እንዴ እናንተ ያን ሁሉ ዋጋ አብርሽ አው እሷን ዋጋ እንደከፈለችል ሁሉ አንተ ብዙ ዋጋ ከፍለ ነው ሴት ያገኛት ወይም ደግሞ ከአንተ ጋር እንድትሆን ያደረግከው አብርሽ በዚሁ አጋጣሚ ቅርታ ጠይቋል ምክንያቱም ከእኔና ከዳኒ ምረጭ ያልኳትኝ እሱ ቆርጦ ሎጥሎን እንደሄድ ብዬ እንጂ እኔ ከእሱ ጋር ግን እያወዳደርኩት አይደለም ብሏል ና ያን የራሱ ስህተት ሰርተ ነበር ዋናው ነገር አንተ ጥፋትን አምነ ቅርታ ማለት ነው አብርሽ በጣም ትልቅ ሰውነ ማገናዘብ ትችላለ። አሁን አሁን ህይወት ምን እንደሆነች እየገባ መጥቷል ትዕግስትም ጥሩ እየሆነን የመጣ እውነት ለመናገር በፊት ምንም አይነት ትህግስት አልነበረውም ነበር ብቻ ሮታ ተመልሰች ወደ ቤት ሽጊቢ ያለውን ነገር ለመፍታት ሞክሪ አስተካኪ ቅር ያለሽን ማለት ማድረግ የሌለበትን ነገር እንደዚህ አታድርግ ብለሽ ፊት ለፊቱ ቁጭ ብለሽ ከአይን አይኑን እያየሽ ነው መናገር ያለብሽ በሩቅ አሁን እሱም ሽማግሌ ይልካል እሷም ሽምግልና ትልካለች እና ሰው ትልካለች ይሄ በሶስታችሁ በሁለታችሁ መሀል ሶስተኛ ሰው ማስገባት የለባችሁም በእውነት ነው የምላችሁ እንዴ ቀርበሽ ለምን አታናግሪውን ፍቅረኛ ሽኮኑ አደለ ለብዙ ወራት አብራችሁ ብዙ ነገር ያሳለፋችሁ ናቸውና እንዴት እሱን ቀርበሽ ለማናገር ትፈር እሱ ግን ያው ይቅርታ ብሏል ጥፋቱን አውቋል የተመለሽ ነው እያላት ያለው አሁን ይህንን ጥላ ከሄደች አብረሽ ራሱ የራሱን ውሳኔ ሊወስን ይችላል እና ብቻ በጣም ከባድ ነው አንዳንዴ የተምራችሁበት እለፉ እዛው ላይ ችክ ክብላችሁ አትቆዩ በቃ ያለፈ ነገር ነው መጀመሪያውንም ለዳኒ ቦታ ባሰጡት ኑሮ እዚህም ባልተደረሰ ነበረ ለማንኛውም እንዳልኳችሁ ያለፈ ነገር ምንም የሚጠቅመው ነገር የለም እና ለወደፊታችሁ ነው ማሰብ ያለባችሁ የሰርጋችሁ ጊዜ ራሱ በጣም ቅርብ ጊዜ ነው በጣም ትንሽ ጊዜ ነው የቀራችሁ ስለዚህ ተስማሙ ተግባቡ ነው ለማለትም ወደው ሁልጊዜ ልጅነት የለም ሁልጊዜ ወጣትነት ሁልጊዜ ሩጫ የለም እና አሁን አድጋችኋል ቢያንስ ስለ ፍቅር በደንብ እያወቃችሁ እየተማራችሁ ሄዳችኋል በህይወታችሁ ብዙ ነገር ተምራችኋል ብዬ ያስባለሁ እና ሌላ ሰው እንዲዳኛችሁ እንዲሸመግላችሁ እንዲያስታርቃችሁ እንዲያባበላችሁ አትጠብቁ እርስ በእርስ ተነጋገሩ የተማራችሁት የተማረ ሰው ናችሁ አይደለ ስለዚህ እናንተ የራሳችሁን ችግር ካልፈታችሁ ማን ነው መጥቶ የእናንተ ችግር ሊፈታ የሚችለው ተነጋገሩ እስከሚበቃው ድረስ ብዙ ሽማግሌ የመጡ ይሄዷል አደለ ስለዚህ የቀረውን ራሳችሁ ነው መፍታት ያለባችሁ ብዬ ነው የማስበው እና ሩታየ ተረጋጊ የሆነው ነገር ሁሉ ለበጎ ነው ብለሽ አልፈሽ አንድ ላይ እንድትሆኑ ነው ጠላትስ ለምን ደስ ይበሉነት በእናንተ መጨቃጨቅ በእናንተ መጣላት ስንቶቹ በስማም ደስ ሲላቸው አይቻለሁና ሰይጣን ሀሳብ ነው ብዬ ነው ማስበውና ተስማምታችሁ አንድ ሆናቸው አሳያቸው ፍቅራችሁን እንደ አዲስ መኖር አለባችሁ ብዬ ነው ማስበው እኔ ከመጀመሪያው ጀምሮ የምከታተላችሁ ተመልካቻችሁ አድናቂያችሁ ወዳጃችሁ ነኝ በደስታችሁን በአዘናችሁም አለን እውነተኛ ተመልካቸሁ እውነተኛ ወዳጅ እውነተኛ አድናቂ እንደዚህ ነው መሆን ያለበት ብዬ አስባለሁ ይመቻችሁ